በለሚ ኩራ ክፍለ ከተማ ፖሊስ መምሪያ ከሪፎርም ወዲህ የተሰሩ ስራዎችን የአዲስ አበባ ፖሊስ ከፍተኛ አመራሮችና የአዲስ አበባ ከተማ አስተዳደር አመራሮች ጎብኝተዋል። ሳጅን አዳነ ደስታ ዝርዝር አለው። ጉብኝቱን ያደረጉት የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋውና በየደረጃ ያሉ ምክትል ኮሚሽነሮች እንዲሁም የ11ዱን ፖሊስ መምሪያ ኃላፊዎችና ጥሪ የተደረገላቸው አካላት በሪፎርም ከተሰሩ ስራዎች መካከል የአባላትን ኑሮ ለመደገፍ ታስቦ የተገነባ የዳቦ ማምረቻ፣ በህብረተሰብ ተሳትፎና ወጪ የተገነባው የማህበረሰብ አቀፍ ፖሊስ አገልግሎት ማዕከላትና በአራብሰ ወረዳ አራት የተገነባው የውላዱላ አካባቢ ፖሊስ ጣቢያን ጎብኝተዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የአዲስ አበባ ፖሊስ በጀመረው የሪፎርም ተግባር የህብረተሰቡን ሰላምና ጸጥታን ከመጠበቅ ባሻገር ተደራሽነት መሰረት አድርጎ ትኩረት በመስጠት እየሰራ የሚገኝ መሆኑን ገልጸው ይህ ስራ ተጠናክሮ የሚቀጥል መሆኑንም በመናገር ህብረተሰቡ እያደረገ ያለው ድጋፍ የሚበረታታ ነው ብለዋል። በየክፍለ ከተማ ህዝብን መሰረት ያደረጉ በርካታ የቴክኖሎጂ ስራዎች፣ ፖሊስም ተረጋግቶ ይሰራ በሚያስችል ደረጃ ደግሞ ከኑሮ ጋር የተያዙ በርካታ ስራዎች በበርካታ ክፍለ ከተሞች ተሰርቷል። የዛሬውም ለሚ ኩራም የዚሁ ስራ ትሩፋቶችን በግልጽ ዛሬ ያየናቸው የመረቅናቸው ይሄን ለመራችሁ ላስተባብራችሁ ለዚህ ላበረከታችሁ በሙሉ ምስጋና ማቅረብ ይፈልጋለሁ። የለሚ ኩራ ክፍለ ከተማ ፖሊስ መምሪያ ኃላፊ ኮማንደር ያሱን ሁሴን ፖሊስ መምሪያው ከካና ከቦሌ ክፍለ ከተማ 7 ፖሊስ ጣቢያዎችን በመያዝ መቋቋሙን በመግለጽ የሪፎርም ተግባራ መነሻ በማድረግ ተጨማሪ ፖሊስ ጣቢያና የማህበረሰብ አቀፍ ፖሊስ ማዕከላት ተገንብተው አገልግሎት እየሰጡ መሆናቸውን ገልጸዋል። ፖሊስ መምሪያው ለህብረተሰቡ ተደራሽ ከመሆን ፖሊስ ጣቢያዎችን ከ7 ወደ 8 ያሳደገ ሲሆን ይህ ፖሊስ ጣቢያ የከተማችንን ፖሊስ ጣቢያን ከ89 ወደ 90 ሙሉ ቁጥር ከፍ በማድረግ ተመዝግቧል። ፖሊስ መምሪያው ሲመሰረት በ2016 ዓ.ም ህብረተሰቡ በከፍተኛ ሁኔታ በማስተባበር በጥራትም ሆነ በብዛት እጅግ በሚያስገርም ሁኔታ 10 ማዕከላት ተጠናቀው ለአገልግሎት የበቁ ሲሆን በ2017 አንደኛ ሩብ ዓመት ደግሞ ይህንን ስራ አጠናክሮ በመቀጠል በ3 ማዕከላት 100% ተጠናቀው ለአገልግሎት ተዘጋጅተዋል። የውላዱላ አካባቢ ፖሊስ ጣቢያ ኃላፊ ኢንስፔክተር ጸጋዬ ጴጥሮስ ፖሊስ ጣቢያው በህብረተሰብ ድጋፍ በከፍተኛ ወጪ መገንባቱን ተናግረው ፖሊስ ጣቢያው ከመሰራቱ በፊት በአካባቢው ላይ የተለያዩ ወንጀሎች ሲፈጸሙ እንደነበረ ገልጸዋል። እዚህ አካባቢ ወንጀል ይበዛ ነበር፣ በርካታ ቅሚያዎች ይፈጸሙ ነበር። ያ ሁሉ ያው በፖሊስ ስምሪቱን በማስፋት ህብረተሰቡን በማሳተፍ ሰላማዊ ቀጠና እንዲሆን ችሏል። በዚህ ላይ የህብረተሰቡ ተሳትፎ ትልቅ ይገዛ ነበር። ስራ ፍጻጽማቸው ነበር። ሪፎርም ስራው ድጋፍ አበርክተው የምስጋና ሰርተፍኬት ሰጣቸው አካላት እውቅና መስጠቱ ለቀጣይ ስራችን ያበረታታናል ብለዋል። በዝግጅት መርሃ ግብሩ ላይ በሪፎርም ስራው ላይ በኩላቸውን ድጋፍ ለደረጉ አካላትና በ2016 ዓ.ም በስራ ፍጻጽማቸው የተሻለ ውጤት ላስመዘገቡ አመራርና አባላት የእውቅና ሰርተፍኬትና ልዩ ሽልማት ተበርክቶላቸዋል።